ነት ኢትዮጵያ እማማ የሰው ዘር መገኛ የሰው ዘር መገኛ የልፍሲ ውዴ ኢትዮጵያ እማማ ባወራልሽ ብጽፍልሽ ስላንችነት ላንችነትሽ ከታርቅም ቢያወሩ ቢያወጉ ማንነትሽ እስኪ ላውጋው ልተርጋ በጥቂቱ በልጅነቴ ከማውቀው አፋር ሱማሌ አረሪ እንግዳ ተቀባይሽ አግባሪ ቤንሻንጉል ጉሙዝ አማራ የኢትዮጵያን ትውፊት ቀማሪ ደቡብ ልጅሽ ነው ኢትዮጵያ የብረ ብሔር ዘማሪ የሰሜን ዋልታሽ ነው ትግራይ የአክሱም አውልት መገኛ ማዓልም ብርትሽ ኦሮሚያ የብረ ብሔር መዋኛ ጋምቤላ ደጀን መከታሽ የምዕራብ ግርማ ሞገስሽ የብሔረሰብ ስብስብ የዓለም ውበት መስዕብ የቋንቋ ማጽም ምስክር የእምነት መቻቻል ምድር የጌጣጌጥ የአልባሳት የውስጣዊ ውበት እናት የአንድነት ተምሳሌት የተፈጥሮ ትምረት ማለት በዛነት የደመቀ ኢትዮጵያዊ አንድነት የብሔር ብሔረሰብ አለኝታ የእኩልነት መብት የአፍሪካ መዲና የሁላችን እናት ኢትዮጵያ ፍቅር ነበርሽ አገራዊነት ሀያል ነበርሽ የቅኝ አገዛዝ ጠላት አቃፊ ነበርሽ የህብረ ብሔር ሌማት ግን ያ ሳይሆን ቀርቶ በኢትዮጵያ ለዘመናት ጭቆና ተንሰራፍቶ ህዝባዊነት ሳስቶ ግላዊነት ጎልቶ ኢትዮጵያ ተሰራልሽ የቤት ስራ ላች መጥፊያ መጥፎ ስራ ግን አልሆነም አልተቻለም እስብሽ ነው አለ አልተቀበለም አምፅ ወጣ ማዕበል ተነሳ ቄሮ ተማሪ ምሁር አገሳ እስባዊ አመስ ተቀጣጠለ ውቀት አየለ ውቀት አየለ ውጥረት ቀጠለ የህዝባሌንታ ቲም ለማ መጣ የአባ ገዳ ልጅ የአባ ገዳ ልጅ አቢ ተገኘ ኢትዮጵያውያን ከጉዳ ወጣ እውነት አንግቦ ሰላም ዘመረ ፍቅርን ደመረ ተአምር ሰራ ጉዞ ሰመረ እስረኛም ፈታ ምህረት ሰጠ ህዝቤ አሸባሪ አይደለም ብሎ አረጋገጠ አሸማገለ ህዝብ አስታረቀ ከኢትዮ ኤርትራ ጥላቻን ፋቀ ስደት አበቃ ኑ ግቡ አለ በራሱ ፕሌን ያመጣው አለ ለአቅመ ደካማ መኖሪያ ሰራ ደሙን ለገሰ ወገን አኮራ አርቆ አየ ለንስቶች ቆመ መርዳ አሳዩ ብዙሃን ሾመ ተፎካካሪን ኑ ግቡ አለ በልጦ ለመምራት አገር ለማቅናት በቀና መንፈስ እንስራ አለ መምራት አይችሉም መባል ይሻለ በዓለም ናኘ ተመሰከረ የኦሮሞ ልጅ የመሰረቱ የኢትዮጵያ መስራች ፊንፊኔ እምብርቱ አድዋይ ኢአዲ ቲም ለማን ይዞ ለአገር ቆሟል ሰላም ለኢትዮጵያ ሰላም ለኢትዮጵያ ለህዝቦቿ ብሏል ለህዝቦቿ ብሏል ፈጣሪ ኢትዮጵያንና ህዝቦቿን አብዝቶ ይባርካት ነው ቢ ኦል ኢትዮጵያን ሁ አር አንደር ዘ ስካይ አንድ ኦቨር ዘ ኤርዝ ሌት አስ ዩናይት ቱጌዘር ቱ ፋይት ማመን ኤንድ ናቹራል ዲዛስተር ቢፎር ኢት ፓስ ቱ ጄኔሬሽን ዛት ፕሌስ our unique lovely motherland of Ethiopia to handle all round success and a sustainable race so peoples of Ethiopia let us unite peoples of Africa let us unite people of the world let us unite black yellow or white thank you for listening galato mara bulade bana yand kan zikijist ያንድ ቀን ዝግጅት ስራ ስለሆነ ከዚህ በላይ ባለማቅረቤ ይቅርታ ጠይቃለሁ።